መቀሌ ለመሸጉት የህወሓት አመራሮች ተላልፎላቸዋል ዛሬ። ይሄ መልእክት ምንድን ነው? ይሄ መልእክት ምንድን ነው? ኢትዮጵያን ማፍረስ አይቻልም የሚል ነው። እንግዲህ ብዙ ጊዜ ሲባል መሰማ ምንድን ነው? ኢትዮጵያን ማፍረስ አይጠቅምም ነው። አሁን ግን የተላለፈው መልእክት ኢትዮጵያን ማፍረስ አይጠቅምም ብቻ ሳይሆን ከዛ በላይ እዚህ ክርክር ውስጥ ሳንገባ ይጠቅማል አይጠቅምም የሚል ክርክር ውስጥ ሳንገባ ኢትዮጵያን ማፍረስ አይቻልም የሚል መልእክት ክርክር ውስጥ አንገባም። ህዝብ አንድ ሆነን እንጠብቃችኋለን። ከጀርባ እየተጨፈጨፍን ቢሆንም ከጀርባ በደል የደረስብን ቢሆንም ኢትዮጵያን አፈርሳለሁ ብሎ ለሚመጣ ኃይል የኢትዮጵያ ህዝብ ችግሩን በሙሉ በሂደር አስቀምጠው እንደ አንድ ህዝብ እንጠብቃችኋለን። ይሄ ግልጽ መሆን አለበት። ስለዚህ በከንቱ ለማይቻል ነገር የትግራይ ወጣት አታስጨርሱት እባካችሁ። ሽ ለትግራይ ወጣት የእናንተን ያህል እኛም ወንድሞች ነን። ሲሞቱ እኛ አብረናቸው እንሞታለን፣ ሲቆስሉ አብረን እንቆስላለን። ስለዚህ እባካችሁ ወንድሞቻችንም በከንቱ አታስጨርሱ የሚል ነው። ሁለተኛው መልእክቱ ወደ 4 ኪሎ ነው። ምንም እንኳን አሁን ቅድም እንዳልኩት ኢትዮጵያ ብለን ግን የማንል ቢሆንም ባለፈው ሳምንት ብቻ እናንተ ካላችሁበት አዲስ አበባ የምንሰማው ነገር ጥሩ አይደለም፣ ጤናማ አይደለም። መጀመሪያ ምን ሆንም መጀመሪያ እዚህ ህይወታቸውን ግንባራቸውን ለጥይት የተሰጡ ሰዎች ይዘው የሚገኘው ሰንደቅ ዓላማ ህገወጥ ነው ብላችሁ ሰው አስራችኋል፣ ሰው ደብድባችኋል። አገሪቷ ውስጥ ብጥብጥ ለማምጣት ጠርዝ ላይ አድርሳችኋታል። ሰው እየሞተበት ነው። ለዚህ ሰንደቅ ዓላማ ነው ብሎ በኋላ ይወሰዳል እኮ እኛ በኋላ ይሄ ዲሞክራሲያዊ ስርዓት ሲመጣ የኢትዮጵያ ሰንደቅ ዓላማ የቱ መሆን አለበት የሚለው በሀይል ሳይሆን በዲሞክራሲያዊ መንገድ ይመለሳል፣ ምላሽ ያገኛል። ለጊዜው ግን ኮከቡ እዚች ባንዲራ ላይ የተለጠፈው በኃይል እናንተ እንኳን አልመከራችሁበትም። የምንቃወመው ይህንን ነው፣ የምንቃወመው ኃይሉን ነው። የኢትዮጵያ ህዝብ ኮኮ የሚፈልገው ከሆነ እኛ እንቀበለዋለን። ምንም አይግባበት እያልን አይደለም። ይህ አይደለም ጉዳዩ። ጉዳዩ በህዝብ ፍቃድ መሆን አለበት የምንለውና አክብሩት። ይሄን ሰንደቅ ዓላማ ሁለት ታቦት ወጥቶ በሰላም ወጥቶ በሰላም ወደ ቤተክርስቲያን መመለስ አልቻለም። ምን ማለት ነው? ይሄ ምን አይነት ጉድ ነው? በየትኛው ዘመን ነው እንደዚህ አይነት አጸያፊ ተግባር የተፈጸመው? እንዴት ነው ይሄ ነገር የተፈጸመው? ጉልበት ስላላቸው ነው ወጥቶ የከለከሉት? ጉልበት ስላላቸው ነው? አይደለም፣ አይደፉ ተራ ልጆች ናቸው። የመንግስት ጥበቃ ስላላቸው ነው የደፈሩት። ከጀርባቸው ኃይል እንዳለ ተማምኖ ነው የመጡት። ይህ ታቦት ለመከልከል ሲወጡ የመንግስት ከለላ ባይኖራቸው ነው ኃይል አይደለም እዚያ ታቦትን የሚሸኘው ወጣት ይበትናቸው ነበር። ስለዚህ እባካችሁ አትተንኮሱ። ሀገር እናስቀድመን። ይሄ ነው መልክት። እኔ አሁን በዚህ ትዕይንት የተላለፈ ሲያሰኛ ግን እኛ ይዘን የምንሄደው መልእክት አለ። እኛ ከዚህ ከአማራ ክልል ወደ አዲስ አበባ ስንሄድ ይዘነው የምንሄደው መልእክት አለ። ይሄ መልእክት ከፋኖ ነው። ይሄ መልእክት በነገራችን ላይ በጆሯችን ቁጭ ብለን የተነጋገርነው መልእክት አይደለም። ከፋኖዎች ጋር በነበረን ቆይታ የቀሰምነው እውቀት ነው። አሁን ከባህርዳር ተነስተናል፣ ጎንደር ሄደናል፣ ደብረ ታቦር ሄደናል፣ ወልዲያ፣ አሁን ደሴ። አንድ ቃል ነው የሰማነው፣ አንድ ነገር ነው የሰማነው። አንድ ቃል ሳይሆን ተመሳሳይ ነገር ነው የሰማነው። ሁሉም ቦታ ላይ ከፋኖች የሰማነው ፋኖ አይማረክም፣ ፋኖ ከሚማረክ ይቅል ይልቅ ጦቤ ላለስካለ ድረስ
አንድ ጥይት ይዞ ይገባው። ጥይት ካለቀበት ከአቅሙ ላይ ከሆነ ያቺ ጥይት አውጥቶ ምን ያደርጋል? ይጠጣታል፣ ራሱን ያጠፋል። ይህስ እንዴት ሆነ? በቃለ መሐላ ነው። ቃለ መሐላ ነው ያሉት። ፋዘር ሲሆን አንድ ሰው ቃለ መሐላ ይፈጽማል። ያ ቃላም ቃለ መሐላ ምንድን ነው? አልማረክም ነው። ይህንን መልእክት ይዘን ወደ አዲስ አበባ ስንሄድ የምናደርሰው ለመከላከያ ኃይላችን፣ ለምንኮራበት መከላከያ ኃይላችን ከፋኖ ይህንን ሊማር ይገባል። የአማራ ልዩ ኃይል ይህንን ከፋኖ ሊማር ይገባል። የአፋር ወዘተ በኢትዮጵያ ጥምር ኃይል የምንለው ስብስባለን ከፋኖ ይህንን ሊማር ይገባል። ይህን ኢትዮጵያዊነት ኢትዮጵያን በታሪካችን በባህላችን አንማረክም፣ ነውር ነው። ለዚህ ነው ቴዎድሮስ እጅን አልሰጥም ያሉት። እና ይህንን መልእክት ይዘን ወደዛ እንጓዛለን። ከዛ ባሻገር አሁን ስላዳመጣችሁኝ አመሰግናለሁ። አንድ ነገር ግን ልበል፣ ጠለም የት እንደሆነ አላውቅም፣ ወይ ጎንደር ወይ ደብረታቦር ሊሆን ይችላል። ግን ስለ ሴት ፋኖች አንስተች ነበረ። ባህር ዳር ስለ ሴት ፋኖ እንዴ ሲመጡ ፋኖች በሙሉ ወንዶች ናቸው እኮ የት አሉ ሴት ፋኖች? ሴት ፋኖችን ማምጣት አለባቸው የሚል ጥያቄ አንስተች ነበረ። ይሄውና ዛሬ መልስሽን አግኝተሻልና እህታችን፣ ጀግና እህታችን ወደፊት ወደዚህ ወደኛ ነይ። አሉ ሌሎችም ወደዚህ ሰብሰብ ይብሉልን። እሺ አንድ ጊዜ በሚዲያ ላይ ታይተው ወደ ጀግናችን ፋኖ ሰለሞን አመራለሁ። አንድ ጊዜ ብቻ እዚህ መድረክ ከኛ ጋር ይታዩና እሺ እንግዲህ ሴቶቻችን ስናያችሁ በጣም ኮርተንባችኋል። የፋኖነት ታሪክ በእናንተ አልጀመረም። ይህን ታውቃላችሁ። ድሮ አባት አያቶቻችን ወደ ግንባር ሲዘምቱ ቡናቸው ማን አለ? ተገዳይቶ አሉ። እንደገና ነው እያንዳንዱ ፋኖ፣ እያንዳንዱ ሰማች፣ እያንዳንዱ አርበኛ ጎኑ ወይ ሚስቱን ወይ ልጁን ይዞ ነው ሄደ። ጦርነት ላይ ትሳተፋለች። ያለ ሴት ድጋፍ አርበኛ የለም። ያለ ሴት ድጋፍ ፋኖ የለም። ሴትም ድጋፍ በመስጠት ብቻ አይደለም፣ ተፋላሚ ነች። እና በጣም እንኮራባችኋለን ስላየናችሁ። ከልብ ኮርተናል፣ ደስ ብሎናል። እና እናመሰግናችኋለን። ከወንድሞቻችሁ ጋር ለእናንተም ምስጋናው የሚደርስ ይሆናል። አመሰግናለሁ።